የያዮ ማዳበሪያ ፋብሪካ አሸባሪ ህወሀት በስልጣን ላይ በነበረባቸው አመታት ትላልቅ ሜጋ ፕሮጀክቶችን በመንደፍ የሀገር ሀብት ሲመዘብርባቸው ከነበሩ ፕሮጀክቶች መካከል ግንባር ቀደሙ ነው ይህ ግዙፍ የማዳበሪያ ፋብሪካ በቀድሞ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ተቋራጭነት ለሰባት አመታት መጓተቱን ተከትሎ በ2010 የፕሮጀክቱ ግንባታ እንዲቋረጥ ተደረገ ይህ የያዮ ማዳባሪያ ፋብሪካ ከ9 ቢሊዮን ብር በላይ ወጪ ተደርጎበት በቀድሞ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ግንባታው እየተከናወነ ከአራት ዓመት በፊት መቋረጡ ይታወሳል በዚህ ቦታ ላይ ለግንባታ የሚውሉ በውጭ ምንዛሪ ወደ አገር ውስጥ የገቡ የተለያዩ ቁሳቁሶችና ማሽነሪዎች ደግሞ ያለምንም አገልግሎት በዚህ ቦታ ላይ ባክ ነው ይገኛሉ በወቅቱ በከፍተኛ የውጭ ምንዛሪ ወደ ሀገር ውስጥ የሚገባውን የአፈር ማዳበሪያ እዚህ አምርቶ ለመተካት በሚል የፕሮጀክቱ ግንባታ ሲጀመር ለልጆቻችሁ የስራ እድል ይፈጥራል አካባቢውንም የልማቱ ተጠቃሚ ያደርጋል በሚል ተመጣጣኝ ባልሆነ ካሳ መሬታቸውን ለፋብሪካው ግንባታ የለቀቁ የአካባቢው አርሶ አድሮች ዛሬ ላይ ለችግር ተዳርገዋል ያለው ገበሬ ሲወጣ ሲገባ ስለዚህ ስለ መሬቱ ነው የሚያስበው ልጆቻቸው አያሸገሩም ስራ ያገኛሉ በቻሉበት ቦታ ላይ ገብቶ ይሰራሉ በሚል ነበር ህዝቡ ይህንን መሬት 87 ሄክታር መሬት ሊለቅ የቻለበት ምክንያት ማለት ነው ዛሬ ላይ ሲናይ ግን ያ ሁሉ ምንም ነገር የለም ልጆቹ ስራቡበት ቤተሰቡ ስራብበት ሲጠማው ሚንሲል በሽተኛውኑ መታከሚያ ሲያጣ ወደ አራት ሰው አካባቢ ነው በዚሁ ምክንያት ጭንግላቱ ችግር መጥቶበት ራሱን ሰቅሎ የገደለ ጆሌ ይህን መሬት እስካሁን አርሰ ቢሆን ብዙ ጥቅም እናገኝ ነበር በቀጣይ ለልጆቻችንና ልጆቻችን የሚተላለፍ ቅርስ ነው ይህ ፋብሪካ ግን ለልጆቻችን ወይም ለህብረተሰቡ አልጠቀመም ከመሬታችንም ሆነ ከፋብሪካው ሳንሆን በዚህ መልኩ ለችግር ተዳርገናል ከመሬቱ ወይንም ከፋብሪካው ተጠቃሚ ያልሆነውን የአካባቢውን ህብረተሰብ ችግር ለመፍታት በተደጋጋሚ ጥረቶችን ቢያደርግም መፍትሄ እንዳላገኘ የሚገልጸው የያዩ ወረዳ መንግስት አስቸኳይ መፍትሄ እንዲሰጥም ይጠይቃል ሰደርካ አናራ ነሙ ጋፊሉ ከወረዳ ጀምሮ እስከ ዞን ኮሚቴ ተዋቅሮ በተደጋጋሚ ለችግሩ መፍትሄ ሲጠይቅ ነበረ ችግሩ ይቀረፋል የሚል አንድ የተሰጠ መፍትሄ እስካሁን የለም እዚህ ያለው ህዝብ ከፋብሪካው የተለያዩ ጥቅሞችን አገኛለሁ በሚል ነበረ መሬቱን ተገቢ ባልሆነ ካሳ ይለቀቀው በሌላ በኩል እዚህ አካባቢ ለሚገኙ ወጣቶች የስራ ድል ይፈጥራል የሚል ተስፋ ተጥሎበት ነበረ አሁን ግን ይሄ ሁሉ ሳይሆን ቀርቶ ህብረተሰቡ ችግር ላይ ወድቋል መንግስት አሁንም ለዚህ ፋብሪካ ትኩረት ሰጥቶ ዘላቂ መፍትሄ እንዲሰጠን እንጠይቃለን በሌላ በኩል በሜቴክ ለእነዚህ አርሶ አድሮች ተከፍሎ ያላለቀ ካሳ መኖሩንና በሜቴክ ስር በንዑዝ ተቋራጭነት ተቀጥሮ የነበረው ተክለ ብርሃን አምባ ተቋራጭ የ14 ሚሊዮን ብር የአርሶ አደሮች ካሳ አለመክፈሉን እንዲሁም በቦታው ላይ ያለውን ሀብት ለማስጠበቅ የቀጠራቸው 60 የጥበቃ ሰራተኞችን ደሞሳይ ክፍል ሁለት አመታት ተቆጥረዋል